ያያችሁት እዚህ ጋር ያለው ሊፈይት ቀባለው አሁን ጣፋጭ አለበት ስኳር ይበዛበታል ብቻ የኢትዮጵያ የሆነ ዳቦ ነው መስራት የምፈልገው የቱ ነገር ብዙ ነገር ሳያስፈልገው ይሄ ወተት ነሽ ምንድነሽ ምንድነሽ እንዴት ናችሁ ወድና ተከብራችሁ የቻናሌ ቤተሰቦች በእያላችሁበት ያለም ዳርቻ ሁሉ ሰላም ተመኘሁኝ እንኳን አደረሳችሁ ለገና ባህል ቀርቧል ሀገራችን ሰላም ያርግልን በዓሉ የሰላም ቀን እንዲሆን ለመላው ኢትዮጵያውያን ሁሉ ምኞቴ ነው በእያላችሁበት ዳቦ ልጋግር ነውና ሼር ላረጋችሁ ወደኩ በጣም ሲምፕል የሆነ ዳቦ የሚል ማለት ነው እንጂ ኬክ የማይል ታቃላችሁ ከውጭ ምን ገዛው ስንቀምሰው ሌላ ቴስት ነው ያለው ዳቦ ሳይሆን ጣፋጭ አለበት ስኳር ይበዛበታል ብቻ የኢትዮጵያ የሆነ ዳቦ ነው መስራት የምፈልገው የኢትዮጵያ አይነት ጣዕም ያለው ማለት ነው በጣም ሲምፕል በውሃ በእርሾ ብቻ አርጌ የምሰራው ማለት ነው ተወዱታላችሁ ብዬ ተስፋ አደርጋለሁ ምንም ነገር ብዙ ነገር ሳያስፈልገው ይሄ ወተት ነሽ ምንድነሽ ምንድነሽ just በውሃና በእርሾ አርጌ ነው የምሰራው እዚህ ጋር እቃዬ አለ እንደምታይ by the way እዛ ጋር ወንበር ይታያችኋል አይደል ሰቅዬ ያው ቲሻ ስለምታስቸግረኝ አንዳንዴ ሰቅለዋለሁ እርሾ አለኝ አንድ ሁለት ማንኪያ እርሾ አረጋለሁኝ የኢትዮጵያ እርሾ ብኖርን ደግሞ በጣም አሪፍ ነው ምንም ማድረግ አይቻልም የለም የኢትዮጵያ እርሾ አንዳንድ ጊዜ አዘጋጅቼ አስቀምጥና ወዲያው ላልጠቀመት ስለምችል ሽታው ጥሩ አይደለም እጥለዋለሁኝ ምሰራበት ታይም አይታወቅም ሲመቸኝ ስለሆነ ማለት ነው ወሌኒ ባይንህም ሁለት እርሾ ተጠቀምኩኝ ሁለት ማንኪያ እርሾ ተጠቀምኩኝ አንድ ላይክ አንድ እርሾን እንዲያነሳልኝ ማንኪያ አንድ ሾርባ ማንኪያ ስኳር አረጋለሁ ከዛው አረጋለሁ ለብቻው ኩፍ እንደሚል ቼክ አድርጓለሁ by the way አንዳንድ ጊዜ ምን አረጋለሁኝ እንደዚህ ከእርሾ ጋር ዳይሬክት አቦካው ነበረ እና አንድ ቀን ምን ሆንኩኝ በጠብቀው አቦካ ከዛም በኋላ እንደዚህ ኩፍ ማለቱን እርሾ ሳሬ በፍጹም አላቦካበትም ማለት ነው ስለዚህ እርሾ አልሰራ ማለት ነው ሊጤና ባከንኩኝ ማለት ነው እንደዚህ አርጌ መጀመሪያ ላይ ማስዮ በማንኪያ ልክ እንደዚህ እተዋለሁ ማለት ነው ታያችኋል ከድኛው ኩፍ እስከሚል እተዋለሁ ማለት ነው ጸጉርሽ ምን ሆነሽ ነው ሳትሏት ቀሩም ጸጉሬ ሳትይዘው ኢባ ብጭር እያደረገች እጇ ላይ የሚቀረው ጸጉሬ ያው ስለምናጠባ ጸጉራችን ይረግፍ የለ እንኳንም ነተው ሳይነኩትም ስለሚረግፍ እሷ ደግሞ በየሰከንዱ በቃ ምርር ስለኝ ጊዜ ምን ላደርገው ሻሽ ደግሞ ማሰር አልፈልግም እና አንዳንድ ጊዜ አስራለሁኝ ከዛ አንዳንድ ጊዜ ደግሞ እንደዚህ መርጣለሁኝ በራሴ ድሬድ ማድረግ ማለት ነው አጭርም ቢሆን ኢትስ ቤተር እንደዚህ ያደርጋለሁኝ ማለት ነው ስትሰሩት ወር ስትተኮሱት ቶሎ ቶሎ ለመታጠብ ስለማያመቻችሁ ቤት ውስጥ ስላለሁኝ እንደዚህ ድሬድ አደርገዋለሁ አይ ላቭ ኢት አይ ሰው ኩፍ ሲልልኝ አብረን እናቦካለን ማለት ነው አሁን ኩፍ ብሎልኛል አያችሁ ወደ ላይ ንፍት ብሏል ይሄ እርሾ ደግሞ ወዲያው ነው ኩፍ የሚለው ከዛ ጀን ታጠብና ጀን ተመለን ኦኬ ከዛ ጨው አላልኩም ጨው አረጋለሁ አንድ ሾርባ ማንኪያ ሳይሞላ አረጋለሁ ወዳለው ጨው ዳቦ ላይ
ኦኬ እዚህ ጋር ጥቁር አስሙድ አለ በጣም ትንሽ ሽት አርጋት ለመለስ ቪዲዮ እንዳይረዝምባችሁ እሺ ያችሁት ልክ እንደዚህ አርጌ አብክቻለሁ ጉልበት ይፈልጋል እናንተ በማሽኑ አብኩ እኔ እንዴ ቢየለ በላችሁ ኢትዮጵያ ነገር ስፈልክ ምንም ማሽኑ ማይታየኝ ግን ከዚህ በብዛት የሚሆነ ክብ የሆነ ትልቁን በሆነሮ የመጋግረው እንዴ ከማሽኑ ተጠቀም ነበር ግን ትንሽ ስለሆነ የመጋግረው አያስፈልግም ግን ትንሽም ብትወጉ ጉልበት ያስፈልጋል ለማብቀቱ ጉልበት ያስፈልጋል እና ማሽኑን መጠቀም ትችላላችሁ so በትንሹ አርጌ እንደዚህ በእጂ በደንብ አርጌ አቦኮት ማለት ነው ኮፊስን ተመልሰን እንገናኛለን ማለት ነው አዲስ ሆናችሁ by the way ቻናሌ ሰብስክራይብ እያደረጋችሁ ቻናሌን አሳድጉልኝ ሼር አድርጉ ኮሜንት አድርጉልኝ ላይክ አድርጉ ወድዳረጋችኋለሁ ኮፊስን ተመልሼ መጣለሁ አሁን ክፍሉ ተመልሻለሁ ኦልሞስት ሙሊት ብሎ ሊፈስ ደርሷል አሳያችሁ አያችሁ አስምርታለሁ ጋይስ አያችሁት እዚህ ጋር ያለው ሊፈስ ሁሉ ነበር ከዛ አሁን በዚህ አደርጋለሁ ማለት ነው ትንሽዬ ዘይት ቀባለሁ ቅቤ ኦር ዘይት መቀባት እንዳይዝብን ውስጡ ማለት ነው ኦር ቤኪንግ ወረቀቱን ማድረግ ይቻላል ከዛም በኋላ እዚህ ውስጥ አደርገውና ደግሞ ለተወሰነ ለአንድ ለአስር ደቂቃ ኦር ወደ ላይ እስከሚወጣልኝ ድረስ ኩፍ ብሎ እተዋለሁኝ ከዛ ነው ኦቨን አስገብቼ የምጋግረው በእጄ እኩል አደርገዋለሁኝ እንደዚህ እኩል ማድረጌው እየበሰለ ሲሄድ እንዲህ መሀል ላይ ብቻ ወደ ላይ ኮፌ ማለት ባህሪ ስላለው ከዛ ጥቁር አስሙድ እናሳምሳለሁኝ በጣም ነው የምወደው ጥቁር አስሙድ ቆንጆ ነው ማለት ነው እንደዚህ አረግና ትንሽ እተዋለሁ ለአንድ ለአስር ደቂቃ ማለት ነው ወደ ላይ ከፍስን ተመልሼ መጥቻለሁ እንደምታዩት ወደ ላይ ኮፍ ብሏል እንደዚህ ከዛ አሁን ኦቭን ውስጥ አረጋለሁ ከላይ ከታችም ማለት ነው እንደምታዩት ይሄንን ማስሎ ወጣ ደሳንት ካላ በጣም የሚያምር ዳቦ ነው እንከን ኮርሶ ያቻል ብዬ ተስፋ አደርጋለሁኝ ገና ትኩስ ነው ቀዝቀዝ ሲል ደግሞ ቆንጆ ነው እንጂ
በጣም አሪፍ ነው። እንደደረክ ተስፋራጋለም ይሄን የሚመስል ይሄን መስል ዳቦ አብረጋግረና ማለት ነው። ኮሜንት አርኩልኝ ወድደረጋችኋለሁ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉኝ። ቤተሰብ እንሆን ወድደረጋችኋለሁ። ባይ። Let it go.